ምንጊዜም ሚዲያ አከራዊ መረጃዎች በየለቱ በዜና ወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የለቱ ጉዳዮች በተሰኞ መሰናዷችን ዋና ዋና አከራዊ ያሁናዊ ክስተቶች ይተነተኑበታል። ከመጻፍት ገበታ በለተ ማክሰኞ በተመረጡ መጻፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና የገለጸ ራሳችን እንድንመለከት አትኩሮቱን ያደረገ መሳውት የተሰኘ መሰናዷችን ዞተር ሐሙስ ይቀርባል። የቶልደንገዳ ቀዳሜ የሚቀርብ ሲሆን በዋናነት የጥበብ ሰዎችና አስራዎቻቸው ላይ ያተኮረ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በመልሰት የቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜ ሚዲያ ሻሳደክሽኝ እናቴን አፈክሽኝ ለታይቅሽ ለምታ ይቅርታ አድርጊልኝ። ሻሳደክሽኝ እናቴን አፈክሽኝ ለታይቅሽ ለምታ ይቅርታ አድርጊልኝ። እናትና አባቴ እንደምን አላችሁ? ሰላምታ ቀርባለሁ ከርታታው ልጃችሁ። ሰው ባገሩ ላይ በክብር የማይሞትበት ሙቶ እንኳን በክብር የማይቀበርበት እና በጣም መንፈሴ ተነካ። አልቻልኩም። የትግራይ ህዝብ መቼም ሁሉም አላለቅንም፣ ሁላችንም ሙተን አላለቅንም፣ በህይወት አለን። መመስከር ይችላሉ፣ መናገር ይችላሉ። በእውነት ነው መናገር። ለበላዲንሳ እና ተስፋዬ ወልደ ስላሴ ትልቅ ባለውለታ ናቸው። እንግዲህ ድምፃውያኖች ተክሌ ተስፋ አዝጊ ከአስመራ መጥቶ ምንም ያልነበረው ነው። ተክሌ ተስፋ አዝጊ፣ ውብሸት ፍስሐ፣ ኤፍሬም ታምሩ፣ አሰፋሽ ደባልቄ፣ ጋሻው አዳል፣ ብዙዎች ድምፃውያኖች እነኚህ ለውጤት የበቁት በእኔ ነው። ያልፍ ለሚያልፍ ግን ምን ነው መናደድ?
የሆድን በሆድ ያፍያን በምጉርጉሮ እንዳል እንዳገረው ቀን አይደል ዘንድሮ ችየውን ለኖር እንጂ ሁሉንም በዘዴ ከተናገርኩማ ስንት አለ በሆዴ ከተናገርኩማ ስንት አለ በሆዴ ተውቻለሁ ሆዴ ሲቀር ለሚቀረው አመን ነው መናደዴ ሲያልፍ ለሚያልፍ ቀን ምን ነው መናደዴ ወደዛ ነው ወደዚህ አይሄዳል ንግርሽ የበፊቱን ችግር ማጣት ተረስቶሽ አደብ የሚያስገዛሽ ስላጣሁኝ ዘዴ ተቀምጫለሁኝ እያረረ ሆዴ ተቀምጫለሁኝ እያቻለ ሆዴ ተመልካቾቻችን ያንጋፋው ድምጻይ የዜማና ግጥም ደራሲ እንዲሁም የሙዚቃ አቀናባሪ አያሌው መስፍን ተወዳጅ ዜማ ተውቻለ ሆዴ በርካታ ኢትዮጵያውያን ከልጅነታችን የልደት ካርዳችን እኩል ወደኋላ መልሶ ልጅነታችንን የሚያስታውስ ተወዳጅ ዜማ ነው። ተቻለ ሆዴ ጋር በተያያዘ ያለውን ታሪክ የዜማ የግጥሙን አሰራርና ሌሎች ታያዩ ጉዳዮችን ትንሽ እናውራ ጋሻዩ እስኪ ተውቻለ ሆዴ በህራይ መዝሙር ማለት ነው። አያሌው መስፍን ሲነሳ ተውቻለ ሆዴ በቀዳሚነት ይነሳል። ግን ብዙ ስራዎች አሉ። ግን የራሱ ታሪክ እንዳለው ማቀው መረጃ አለ። እስኪ ካንተ ግን እንስማ። ቻለ ሆዴ በአንድ ኢትዮጵያዊ መኮንን ምክንያት ነው ያዘጋጀሁት። የፖሊስ ሰራዊት መኮንን ነበረ። አሁን ስሙ ጠፍቶኛል። በጣም ነው ማዝነው። በድንገት ተነስተው እኔ ማታ ሄደን ጧት ስንመጣ በድንገት ቃን ይዘህ ኤርትራ ተመድበሃል ተብሎ በጣም ጥሩ ሰው ነው ተወዳጅ ሰው በጣም ጥሩ ደራሲም ነበር እንደው ስሙ ጠፋብኝ አሁን ፖሊስ ውስጥ ነበር ፖሊስ ውስጥ መኮንን ነው መቶ አለቃ ነው እና ሻይ መኮንኖች ክበብ እኔ ሂሩት በቀለ ጌታቸው መኩሪያና ታደለ በቀለ ጋሽ ተስፋ ያበበ ብቻንን መክባት ምን ይችላል ለምን ሲኒሪቲ ማለት ደረጃችን አዎ የሚፈቀደው አዎ እና አተን ለነመጣ ስንል ጳውሎስ ቤተክርስቲያን አለ በሩ ላይ መተን ተጨርሰን ወደ ማጥኛ ክፍላችን ሄደን እዛ ቆሞ ፍረደኝ ይላል ቅዱስ ጳውሎስ አንተ ፍረደኝ እውነት እሄዳለሁ እኔ እሄዳለሁ ምንም አላደረኩም ነገር ግን አንተ ፍርድ ሰጠኝ እኔስ ቺየው እሄዳለሁ መከራዬንም ልጆቼንም ላንተ ሰጥቻለሁ ያለ ይላል ሄድኩ ምን ነው ጌታዬ ምን ነው አልኩት አያሌው በግፍ ኤርትራ ላኩኝ አለኝ በቃ እንባው ይፈሳል ከነበሩት ጀነራል ጋር ቀራን የነበረው እሳቸው አዎ እሳቸው ናቸው የላኩት እና እዛው ቆሜ ቻለ ሆዴ ብዬ ጻፍኩት በቃ ይሄንን ላንተ ህይወት ታሪክ አድርገዋለሁ አልኩት ሰራሁት ጨረስኩት ሰራሁት ሚገርመው የበርካታ ኢትዮጵያውያን ትዝታና ታሪክ ሆኖ ቀረ በጣም የሚገርም ዜማ ነው እንዳልኩ በተለይ እኔን ጨምሮ ገጠሪቱ ኢትዮጵያ ተወልደን ያደግን አብዛኛዎቻችን ያያሌው መስፍን ተጽኖ እንዲያድርብን ካረጉን ስራዎች አንዱ ነው ብዙ ጊዜ ከእውነተኛ ታሪክ የሚነሱ ስራዎች ዘላቂነት እድሜ ይኖራቸዋል የጥበቡን ነገር አንተ ታቀዋለ ከዛው ሳንወጣ ፖሊስ ይያለን አንዳንድ ታሪኮችን አብረን እንድናነሳ ፈልጌ ነው። እስኪ እንኳን በኋላ ላይ ፖሊስ በ1977 25ኛ አመት ዮቤልዩን ሲያከብር ከወጣ በኋላ ተመልሰ ሰርተው ነው ግን ተወዳጅ ስራህ ነው። ጆቺ አይ ነገና እንደ ጉና ጉና
እንደተመቸው አይ ነገና ይምጣ ይወላልሽ አይ ነገና የማይሰለቸው አያሌው መስፍንና ላሌ ጉማም ልክ እንደቻለ ሆዴ እንደሌሎች ስራዎችህ አብረው ነው የሚነሱት አያሌው ሲነሳና ከዚህ ስራ ጋር በተያያዘ አንጋፋው ጋዜጠኛ ጳውሎስ ኞኞና አያሌው መስፍን ቅያሜና ቅሬታ ውስጥ የገቡበት ወቅት ነበር ይስራ በወጣ ጊዜ ሚል አንዳንዴ በታዋቂ ሰዎችና ታሪኮቻቸው ዙሪያ አንዳንድ ነገር ይነሳና ከዋናው ከባለቤቶቹ ማጣራቱ የመረዳት ስለማይቻል ወያፈ ታሪኮ ነው ይቀጥላል አለዛም ሳይጣራ ተድበስብሶ ያልፋል ከሌሎች ድምጻያኖችም ጋር እንደዚህ ተያይዞም ይነሳ ታሪክ አለ እና ይሄ ታሪክ ደግሞ ካንተ ጋር ብዙ ጊዜ ሲነሳ ሰማለውና እድሉን ካገኘው ሃይቀር ጋሻ ያያለው ታሪኩ ምን እንደሆነ ቢነግረኝ ለማለት ነው ላሌ ጉማና ጳውሎስ ኞኞ አያሌው መስፍን እስቲ ይሄን ታሪክ አውራ ጋሽ ጳውሎስ ኞኞ በጣም ማከብረው ወደው አንጋፋ ጋዜጠኛ ነው በትችቱም በጣም ብዙ ጊዜ ዘለፋ ቢበዛበትም ያው ይተቻል ግን እኔ በመጀመሪያ ደረጃ ላሌ ጉማ ራሴን ሁኜ የዘፈንኩት እንጂ ጥላሁን ገሰሰን ሁኜ የዘፈንኩት አይደለም ጥላሁን ገሰሰን ደሞ የማከብረው የምወደው እሱን ብዬ ደፍተሬን ወርውሬ ወደ ሙዚቃ ዓለም የገባሁበት ነው አንደኛ ልጅ ነው ለጋሽ ጳውሎስ ያጠፋሁት ጥፋት የለኝ ስለ ሀገሬ ነው የዘፈንኩት የሀገሬ ጀግኖች በጀግንነታቸው ታሪክ ሰርተው ሲመለሱ ላሌ ጉማ የሚሉበትና እንደገና ደግሞ በደል ሲበደል ሰው ጉማ ካሳ የሚከፈልበት ነው እና በጋዜጣው ላይ ከሺ ላሌ ጉማ አንድ ሞናሊዛ ብሎ ጻፈ እኔ ለመለስለት ስነሳ እዛብየር ታላላቅ ሰዎች ነበሩ በጣም በቤተ መንግስቱ ምስት የነበሩ እነሱ ራሳቸው ወደ 6 ወር ታግዷል በዚህ ነገር ከስራ ለጥላሁን ገሰሰ ሞናሊዛ ነው የምትቀርበው ላሌ ጉማ ነው የሚቀርበው ላሌ ጉማ ነው የሚቀርበው ሞናሊዛ እኮ አንድ ፈረንጅ ሳላስ ስዕል ነች እሱ ደግሞ ሞናሊዛ አይነሽ ብሎ ዘፈነ ማከብረው ዘፈን ነው ሞደው ድምጻዊ ነው ታላቄ ነው በድሜም በሙያም ሁላችንንም ጎትቶ እዚህ ሙዚቃ ውስጥ የከተተን እሱ ነው ይሄ ነውር ስራ ነው የሰራው አሃ ስለዚህ በወቅቱ ከሽላሌ ጉማ አንድ ሞናሊዛ ብሎ ነው የጻፈው አው ጥላሁን ገሰሰን ለማወደስ ነው ጥላሁን ገሰሰ የሚያወድሰው መቻጣ ምን ጎደለበትና እኔ እኮ ገና ድምጻዊ ነኝ ገና አዲስ ዘማሪ ነኝ እኔም በእውነት ቢያከብረኝ እኔንም እንደው በመጠኑ ቦታ ቢሰጠኝ ጥሩ ነበር ምን አገባውና ይሄን ይላል እና በመሰረቱ እኔ ማከብረው ጋዜጠኛ ነው ዛሬም ባረፈበትም ጊዜ ነበርኩኝ በህይወት ባለበትም ጊዜ በምን ከፈታ ግን ጋሻ ያለው መጨረሻ ያው እሱም ያው ትንሽ ተቀጣበት ለተወሰነ ጊዜ አንድ ጥያቄ ያለኝ ነው አለ እንት ነው ዝም ብሎ ነበረው አንድ ማህሙድንም በጣም ሞራሉን የሚጥል ነገር በብዙዎቹ ላይ እንዲህ አይነት ይሰራ ነበር ደስ አይልም የሰውን ተፈጥሮ እግዚአብሔር የሰጠህን ተፈጥሮ አላግባብ አደባባይ አውጥተህ መስደብ ላስ እንደገና ደግሞ ይሄ ያገሬ የወሎ ህዝብ ሀብት ነው የኢትዮጵያ ህዝብ ሀብት ነው ይሄ ሞናሊዛ ላገሩ ያገሩ አንድ ጸሐፊ አንድ ሰዓሊ የሳላት ነች ስለዚህ ለነገሩ ያው ክቡር ዶክተር አርቲስት ላሁን ገሰሰም ያን ነገር ሲጫወተው ያው በአለማችን ላይ ቆንጆ ተብላ ከተሰየመችው ጋር ሰየምሻለው አይነት ነገር ነው በመልካም ጎኑ ማድነቅ መተቸት የሚቻል ነበር እንዴው እንደ ታሪክ ይነሳ ስለነበር ካንተ መስማት ፈልጌ አዎ ብዙዎች
ብዙዎች አንዳንድ አሁንም አርቲስት ተላሁን ገሰሰን በሌላ ነገር ቀርበው በቀረቡት ነገር ተላሁን ፊት ሲነሳቸው እንዲህ አንዳንድ ሰንካላ ነገር የሚጽፉ የቲያትር የስነ ጽሁፍ የጋዜጣ ሰዎችም ነበሩ። አዎ ያው ከታዋቂ ሰዎች ላይ አዎ ይሄ ነውር ነው ነው። ተላሁን ገሰሰ ደግሞ አክባሪ በርቱ ብሎ የሚያበረታ አይዟችሁ የሚል መንፈሳዊ ቅናት እንጂ እርኩስ ቅናት የሌለው ሰው ነው የነበረው። እንዲህ አይነት ሰዎች ግን እንዲህ ያደረጉ የኪነ ጥበቡን ሰዎች ለመከፋፈል ብዙ ጥረዋል። እስቲ ወደ ፖሊስ እንመለስና እንግዲህ ጋሻ ያያለው አሁን ከግለሰቦች እንውጣና ወደ ከስርዓቱ ጋር የነበረ ቅራኔና ግጭት በምን ቀጠለ? ከፖሊስ ስትወጣ ወደ የት ሄድክ? ፖሊስ ካቆምኩ በኋላ የአያሌው ህይወትና ሙዚቃ እንዴት ቀጠሉ? ፖሊስ ልወጣ ይቻልኩበት የኢትዮጵያ ፖሊስ እና የኬንያ ፖሊስ የድንበር ስብሰባ ነበራቸው 40 ምንጭ ጎሞጎፋ። ለዛ ሲኔት የፖሊሱ 67 ሰው የሚይዝ አውቶቡስ አለ። በሱ ትሄዳላችሁ ተብለን ተነሰን ሲኔት ምን ቀረበልን? ይሄ ማርቸዲስ የፖሊስ ማርቸዲስ። አዎ ዝም ብሎ ቃመጫኛ ማርቸዲስ። እኔ አርቲስት ሩት በቀለ፣ ጋሽጌታቸው መኩሪያ፣ ተስፋ ያበበ በላንድ ሮቨር ግን በቃ በዛ ተጭነን ሲዳሞ ገባን 40 ምንጭ። 40 ምንጭ ስንገባ ብታያቸው ምን በየልንገር አይታይም መልካቸው አዋራው ምኑ። ወርደን ውሃ ለዛ ተጣጥበን በእውነት መጣችሁ ሲሉን በአውሮፕላን መጣን ብለናልና አሁን ተመልሰን ስንመጣ ግን በዛ አውቶቡስ መጣን። እና ስብሰባ የወቅቱ የነበሩት ጄነራል ስማቸውን መጥራት አልፈልግም በህይወት የሉም እሳቸው ሰብስበው ስለ ነበረው ሁኔታ ሲያወሩ ጄና ወጣሁና ለምንድን ነው እኛ የሀገሪቱ ፖሊስ አርማዎች ነን የሀገሪቱን ፖሊስ ክብር ይዘን ነው እንንቆመው የፖሊስ ሰራዊት አርማ ይዘን ነው መድረኩ ላይ ምን ቀርበውና ለምንድን ነው የተደረገብን በየስል ዝበል አሉና ዝበል እና መጥፎ ስድብ ሰደውኝ። እኔ ማምነው ሌባና በትሰርሳሪን ቀጣፊን ወንጀለኛን በሚይዝ ፖሊስ እንጂ በዘፈን በጥሩም ባላምንም አሉ። እኔም መጥፎ ቃል ተናገርኩ። ከዛ ሄድኩ አልገባም በየሰራ መጨረሻ ላይ ንጉስ የዳኝና ያለው አበበ ለአዲስ አመት ብቻ እንድሰራ ጋሽ ተስፋይ ለምነው እንጂ ሰራው ከአዲስ አመት ተለያየን። በቃ በዚህ ምክንያት ወጣ። በዚህ ምክንያት በቃ ጥሩ ነው ለኔ ጥሩ ነው የሆነው። የራሴን ባንድ ደግሞ አቋቁም ያለው ብላክ ላይንን በቃ የራሴን ስራ ለመስራት ምን ያስፈልገኛል እግዚአብሔር ይመስገን ብዬ ትቸላቸው ወጣው። በቃ እና በጣም አፋቸው ዘራፍ ነበረ ሰውየው። የሚገርም ነው ድምጻ ያለው መስፍን እንግዲህ እስካሁን ባወጋን የህይወት ታሪኩና የሙዚቃ ጉዞ የመጣህበትን መንገድ መቼም ተመልካችና አድማጭ ረዳል ብዬ አስባለሁ። ከዛ በኋላ ውጤታማ የሙዚቃ ባንድ አቋቁመህ እንዲያውም ከሙዚቃ ባንድ ጎን ለጎን ለበርካታ ስኬታማ ለሆኑ ድምጻውያን ብዙ የሙያ ድጋፍ እና እርዳታ አድርገሃል። ከዜማ ድርሰቶች ጎን ለጎን እሱን በዝርዝር መታወራኝ ይመስለኛል ከማቃቸው መረጃዎች ልነሳ ብዬ ነው። ከፖሊስ ወጣ ጥቁር አንበሳ እንዴት ተቋቋመ? እነማን ነበሩ ሙዚቀኞቹ? ሂደቱን እስቲ ትንሽ አውራኝ ደግሞ። ከፖሊስ ከወጣሁ በኋላ መሳሪያ ገዝቻለሁ በነርስላን ቫንዲያን ከጃፓን እንዲያስመጡልኝ አዝዤ እሳቸው ናቸው ያስመጡልኝ መሳሪያ። ለነገሩ በየጊዜው የምታገኘው ሽልማት ሌላም ባንድ ያቋቁማል ብዙ ብር ነበር። አዎ ደግሞ ከጎኔም ሰው ነበረኝ ለዚህ ደረጃ እንድደርስ የረዳችኝ ሰው ነበረች አሁን በህይወት ባትኖርም እና በጣም ትልቅ እርዳታ አድርጋልኛለች። መጣ ያን የሙዚቃ መሳሪያ በዛን ጊዜ 40 ሺህ ብር ነው የገዛሁት። እና በቃ የመጀመሪያ ከኔ ጋር የነበሩ ታምሮ አየለ፣ ታምሮ ወልደ አብ፣ መስፍን የሚባል ኦርጋኒስት ነበረ፣ ተሾመ ደነቀ፣ ታምራት ዝልቲኔ፣ ታምራት ፈረንጅ እነኚህ እና ጆቫኒ ቪቼንሶ እነዚህ ሁሉ ከኔ ጋር ነበሩ። የመጀመሪያ ሸክላዎችን ሰራሁ። ሄደሽ ጋራ ዙራ ለፖሊስ 62 ለ63 ዓመት ለ66 ዓመተ ምህረት 65 ለ66 ካቀረብኩት አንዱ ነው። እነ ሄደሽ ጋራ ዙራን ወደ ሸክላ ወሰድኩት። ሄደሽ ጋራ ዙራ
ተሻግራው ዞነ ሄደች ጋራ ዞራ ተሻግራው ዞነ አሸከማይላነ ፈቀረ ቋዛን አሸከማይላነ የፈቀረ ቋዛን ሳቅሳቅ በየለኝ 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 ሳቅ በየለኝ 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 ያዘኝ አባዜ ገለል እንዲልልኝ ሳቅ በየለኝ በሞቴ በሞቴ ሳቅሳቅ በየለኝ በሞቴ በሞቴ ፈገግታሽ ምግቤ ነው አይችልም አንጀቴ እንዲያውም ዘንድሮ ሳስቷል ሰውነቴ ቸበለው አረ ቸበለው ቸበለው አረ ቸበለው ቸበለው ቸብሎ ሄደ ቸበለው ፈረሱን ስቦ ቸበለው ቸብሎ ሄደ ቸበለው ፈረሱን ስቦ ቸበለው ጋሻና ጦሩን ቸበለው በጎኑ አንግቦ እንዳልሞት አቁስሎኝ እንዳልንም ገለው እንዳልሞት አቁስሎኝ እንዳልንም ገለው ይለኛል ብነካ ለኔ ሀሳብ ይመስሎ ባልታወቀ መርፌ ሂዷ ሶኬቶኝ ባልታወቀ መርፌ ሂዷ ሶኬቶኝ እሱ ፍረት ያለው መጣል ያዝናናኝ ሰራ ተወዳጅ ስራ ነው በጣም ባንዱ በጣም የነጠረ ባንድ ነበር ሙዚቃ መሳሪያችን አዲስ ነው ከዛ አገር መዞር አለብን ብለን ተነሳን ከዛ በፊት ግን ናይት ክለብ መክፈት ነበርብኝ ዞብል 66 ብዬ ከፈትኩኝ አሁን ናሽናል ሆቴል የተባለው አዎ እዛ አላመቸኝም ቦታውና ከዛ ስቴሪዮ ክለብን ያስኩ ስቴሪዮ ክለብ እየሰራን ይያለን ይሄ አብዮት የሚባል ፈነዳ አብዮት ሲፈነዳ ከረቸምኩትና ለአብዮቱ በየክፍለ ሀገሩ እየሄድኩኝ መጮህ ጀመርኩ። የሚገርመው ድምጻዊ ያለው መስፍንና የቲያትር ባለሙያ መላኩ አሻግሬ በጉልህነት ተነሳላችሁ። የኪነ ጥበብ ባለሙያዎችን በየክፍለ ሀገሩ በመዞር በመመልመልና ገጠራማ የኢትዮጵያ ቀበሌዎች በመግባት ዝግጅታችሁን በማቅረብ በጣም እኔ እንትኑም ነበርኝ ጄኔሬተርም ነበርኝ እኔ ቆይ ተዘጋጀ ነው ከአንበሳ አውቶቡስ የቱሪስቶች አውቶቡስ አለ እሱ ነበር ጀምዘው እና በየክፍለ ሀገሩ በዚህ ጊዜ ውስጥ እንግዲህ ድምጻውያኖች ተክለ ተስፋዝጊ ካስመራ መጥቶ ምንም ያልነበረው ነው ተክለ ተስፋዝጊ ውብሸት ፍሳህ ኤፍሬም ታምሩ አሰፋሽ ደባልቄ ጋሻው አዳል ብዙዎች ድምጻውያኖች እነኚህ ለውጤት የበቁት እኔ በኔ ነው በዚህ ባንድ ውስጥ ባለውለታ ነው ባንዱም የባንዱም አባሎች ባለውለታ ናቸው ነጌታቸው አበበ የተስፋ አበበ ወንድም ጥሩ ሳክሲፎኒስት ነበረ ብዙ ሰዎች ነበሩ ከኔ ጋር እና በጣም የሚገርመው በዚህ ክፍለ ሀገር ጉዟችሁና እንዲህ ባለሙያዎች መልምሎ ብዙዎቹ ለውጤት የበቁ ናቸው እስኪ ተመልካቾቻችን ቀደም ሲል ድምጻዊ ደራሲና የሙዚቃ አቀናባሪ አያሌው መስፍን በተለያዩ ክፍለ ሀገሮች ዞሮ የሙዚቃ ዝግጅቱን ከማቅረብ ጎን ለጎን የተቀሳቸውን ባለሙያዎች ለውጤት እንዲበቁ የኢትዮጵያን ሙዚቃ በዚህ መልኩም ደግፏል ረርቷል ግለሰቦቹንም ውጤት አማርጓል ከዛ ጎን ለጎን የዜማ ድርሰቶች ለተለያዩ ባለሙያዎች ሰጥቷል ከነዚህ መካከለ እኔ ባለኝ መረጃ የተወሰኑትን አድምጠን እንመለሳለን
ተመልካቾቻችን ከሞላ ጎደል የድምጻዊ የዜማና ግጥም ደራሲ እንዲሁም የሙዚቃ አቀናባሪ ያያሌው መስፍንን ድርሰቶች ተጫውተው ስምና ዝናቸውን ከፍ ካደረጉት ድምጻውያን ቀደም ሲል የሰማችኋቸው ጥቂቶቹ ነበሩ። በጣም የሚገርመው ጋሻ ያያሌው ከዚህም ጋር ተያይዞ ጌታቸው ካሳም ሌሎች በርካቶችን ማሳተፍ ይችላል ወንጀራ ጭንቆ የሚለው ዜማው አዎ የሚገርም ነውና እስኪ አንዳንዶቹን ያነሳል። ለምሳሌ ድምጻዊ ኤፍሬም ታምሩን ጥቁር አንበሳ ባንድ ደብረ ማርቆስ በሄደ ጊዜ ነው ያገኘው የሚባል እስቲ ካንተ እንስማ። እውነት ነው ደብረ ማርቆስ በሄደ ጊዜ ያገኘነው እሱ በዛን ጊዜ ሌላ ስራ ይሰራ ነበር ለባንዱ ነው ሄዶ ያነጋገራቸው እነሱ አታስፈልግም ባፍንጫ ነው የምትዘፍነው ብለው መለሱት። በኋላ ኔጋ አመጡት በጣም ኔጋ መጣ አነጋገረኝ በቃ ተሄዳለ ከነገር እሱ ምንም አይችልም ዘፈን እንደ እኔ ፈልጋለሁ እናንተ ምን አገባችሁ ይሄው መጣ በእውነት መጣ አዲስ አበባ ከወንድሜ ጋር ከደጉ መስፍን ጋር ከጋሻው ጋር በጣም ይግባቡ ስለነበረ የተወሰኑ ስራዎችን ከሰራን በኋላ ዳውንታውን የሚባላል ዘይደው ንፋስል አዎ መስራት ጀመሩ። ምንም መብቱ ነው ራሱን ለማሻሻል በሚያደርገው አድራጎት አልተቃወምኩም። እሱም እዛው መስራት ጀመረ በዚህ ተለያየ። ግን እነዚህ ስራዎች ያን የሰጠው ነው አዎ እንትኑ ይሄ አዎ ግን ልጅጋም ያን ጊዜ የሰጠውት ነው አንቺ እኔ ተጠራጠርሽ እንዴ ላሰፋሽ አንዳርገን የሰጠዋት እሱና ይሄ የሰላሌው የሚለው አሁን እኔ ነኝ የመጀመሪያው ሰው ላሰፋሽ አንዳርገ የሰጠዋት። ነገር ግን አዎ ነገር ግን ወጣና ሂዶ አስቴር ጋር ገባ ካስቴር ጋር ውሸት ፍሳ ገባ እንዴ የሆነ ባለቤት አልባ ሆኖ ያው ከሷው ስለሆነ ኤፍሬም የሰራው አሁን ፍቅሬ የኔ አዎ እንጂ ድርሰቱ ያ አዎ ድርሰቱ ዜማው ድርሰቱ የኔ ነው። ውብሸት ላይ ያለ አስተዋጽኦ ምን ልጋሻ ውብሸት እንግዲህ በጣም መጥፎ ሁኔታ ነው የነበረው ከክብር ዘበኛ ከወጣ በኋላ መጥፎ ሁኔታ ነው የነበረው። ውሸት ፍሳ ከኔ ጋር እንዲመጣ አደረኩት በጣም ጓደኛዬ ነው በጣም ወደው እንድሜ ነው በኔ ጋር ያው ድምጻዊ ነው በድምጻዊነት ነው እንጂ የራሱ ዜማ የራሱ ግጥም ነው የነበረው በዚህ አይነት በጣም ይገርም ነው። አሁን ረጅም ጊዜ ሰራ ተክለ ተስፋዝግም ድራመሬም ነበር ድምጻዊም ነበር አው እሱን ወደ በኋላ ላይ ምናነሳበት ታሪክ ይኖራል። ግን ከዛ በፊት አሁን ድምጻይ ጋሻው አዳልም አንተ ጋር ነው መጀመሪያ ለነገሩ ያንዳ አካባቢ ልጆችም ናችሁ ከዛ በኋላ አንተን አግኝቶ ውጤታማ እንደሆነ ይነገራል። እስቲ አንተ ጋሻው እናኔ አንደኛ ወልዳያ ከተማ አንድ አካባቢ ነኝ የተወሰነ እድሜ በልጣዋለሁ እንጂ ትንሽ ነው ብልጫችን እና አጋጣሚ አርበኞች ዳቦ ቤት የሚባላል እዛ ዳቦ ገዛለሁ ነሴ አንድ ቀን በጣም የማይሆን ሆኖ አገኘሁት እዛ ውስጥ እና ናውጣብዬ ወሰድኩት እንዳለ ነገር ሁሉ ቀየርኩኝና ያው እዛ ተወዘዋጅ ነኝ ነበር አዎ ተወዘዋዜ ነበር ተወዘዋዜ እንዲያጠናደረኩት ዮሐንስ ሰይፉ የሚባል ነበር አሁን በህይወት የለም ሞቷል ዘፋኙ አይደለም ሰይፉ ዮሐንስ አይደለም አዎ ገባ ሰይፉ የሚባል በላይ ካሳ የሚባል ወዘበኛ ውስጥ የነበረ ነሱ አሰልጣኞች የነበሩ ለኔ በላይ ካሳ ከዛ ይወጣ እየመጣ በትርፍ ያሰለጥን ነበር እንዲሰለጥን አደረኩት ግርማይ መኮንን ሱም እዛ እንዲሰለጥን ግርማይ መኮንን በኋላ ነው ያተረው የገቡት እነሱ ይሰለጥኑ ነበር። በዚህ መካከል ላይ እንዳለን እንግዲህ ያው ወደ ሙዚቃው ዓለም ውስጥ በጥሩ ሁኔታ ገባና መንቀሳቀስ ጀመርን ወደ ክፍለ ሀገር አንደዛን ከዛ በኋላ ያው እዚ ዘመን ድረስ ተሻግሮ እንዲመጣ የረዳችሁን የዜማ ድርሰት አንቺ የምን ይብቃኝ በጣም እሱ ብዙ ነው እንጂ የጋሻው ስራዎች በሙሉ 60% የኔ ናቸው። የመጀመሪያ አልበሙ አዎ የመጀመሪያ አልበሙ በኔ ሙዚቃ ቤት ነው ታተመው አዎ እና ብዙ ግን ምንም እኔ ዋናው ዓላማ አሁን ይሄ ሙዚቃ አስራት ዋሬ ጋር ፈቃዱ ዋሬ ጋር አስራት ነው ፈቃዱ ነው ማንኛው ነው ይሄ አምባሰል አምባሰል አስራት ነው አይደል ፈቃዱ ነው አስራት ወሬ ጋር የኢትዮ ከሱ ጋር ሪከርድ ግያደረግ ነው 80 አመት ምረድ እኔ የስቱዲዮ ገብቼ ሪከርድ ግያደረኩ አንቺ የምን ይብቃኝ አዎ መጥቶ አዩዬ ለስራ ባለኝ ቆይቷል በቃ እየተቀረሰ በቃ ወሰደው አልኩት እጄ በኢትዮጵያ ሙዚቀኞች ማህበር ፈረምኩ እንዲሰራ አለ እዛ ተ አለ ቁጭ ብሎ እና በዚህ አይነት ሰራው
ታወቀ ጥሩ ነው ለኔ ደስታይ ነው እንኳን ታወቀልኝ አይ ነው ድለኛም ነው ብዙ ባለሙያ አፍርተሃል ከራስ ውጤታ ማስራዎች ጎን ነው እግዚአብሔር ይመስገን ዛሬ ቀና ብለህ በራስ መተማመን እንድትሄድ የሚያረጉ እነዚህ ግን ታሪኮቹ መታወቅ ስለነበረባቸው በተገኙ አጋጣሚ እናንተም የመንገር የማሳወቅ ግዴታ አለባችሁና እንዲህ አይነት ነገሮች አዲስ ለተፈጠረውም ትውልድ እንዲህ ባለቤቶቹ ካላሳወቁና ካልተናገሩ ወይም ሐላፊነት የሚሰማው ሰው ከሌለ ተዳፍነው ነው የሚቀሩት ለዛ ነው እንደው ወደ በዚህ አጋጣሚ ይሄንን ዘፈን ዘርፎ ዘፈነው ሌላው ሰው አዎ ሌላ ሰው ተጫውቶት በጣም ይሄና አንደኛ ልጅቱ ልጅ አለው ሁለት ልጆች አሉት ጋሽዋዳን ልጆቹ አልተጠቀሙበትም እሱ ኪሱ ከተተ ገንዘቡ ብዙ ገንዘብ እኔ አሁን በህግ ተያዘ ነው እዚህ ሀገር ቢመጣ ህግ ተይዟል ወለስ ነው ነግረው ነውር ነው እንዴ ለምን እነሱ እኮ ልጆች አሉት እኮ ያላባት የቀሩ አዎ የማንንም የፈጠራው ጥይት ማንንም ያልፍቃድ መንካት ነውር ነው ባለማዊም በመንፈሳዊም እንደው ጋሻ ያለው ቀድም እንግዲህ ጥቁር አንበሳ ተጀመረ ስቴሪዮ ክለብ ተዘክቶ ወደ ክፍለ ሀገር መዞር ጀመርክ አያሌው መስፍንና ድርግ ሲነሱ የተጋጩበት ትልቅ ታሪክ አለ የሚል ነገር አለ ከዛም በኋላ እንግዲህ አያሌው መስፍን ለ13 አመት አካባቢ የቆም ስረኛ ነበርክ የሚል ነገር አለ ታሪኩ ምንድነው እስኪ ትንሽ አውራይ ስለዚህ ታሪኩ እንግዲህ በጠቅላላ በእውነት ዛሬ ለማቅረብ አልተቻለም እንጂ በጅ ላይ ነው ያለው አቅርቤላለሁ ዜማዎቹን የተቃጠሉ ስራዎች ናቸው ነኝን ስራዎች ምንድነው የደርግን እንግዲህ ሁኔታዎች በየቀኑ ህዝብ እየተጨፈጨፈ ነው ወጣቱ እየተገደለ ነው አይኔ ያየ የሚለው አይኔ ያየ ልቤ ያወቀው እንዴት ልደብቀው እንዴት ልጅ ልብዬ ልሸፍነው በየመንገዱ የሰው ልጅ እንደ ውሻ የሚያነሰው አጥቶ አስከሬኑ በፀሐይ እየተቃጠለ ያየሁት እንደዚህ መልበል አልቻልኩም እና 12 ስራዎች ናቸው በዛ ውስጥ ሁለት ሚስታግ ብቻ አሉ ጎርዳሚ መንጋጋ እንዴ መሳሰሉ 12 ዘፈኖች ለህዝብ ሰርቼ ለህዝብ ለወዳጆች 4000 ካሴት ለወዳጆች ሰጥቼ ለሄድ ነውና የተሰጠ ነው እኔ ከአገር ለወጣ ነው ወደ ነበር ምትሄደው ወደ ውጭ ነው መውጣ የነበረው የት እንደሆነ አይታወቅም ተዘጋጅቶልኝ ነበር ነገር እና አህ ባንታ ሐሳብ ነው ወይስ በነሱ በኔ ሐሳብ በራሴ ሐሳብ በቃ ምን ያን ተንፍሰ ለመውጣት ነው ምን አደርጋለሁ ወገን ሰው ባገሩ ላይ በክብር የማይሞትበት ሙቶ እንኳን በክብር የማይቀበርበት እና በጣም መንፈሴ ተነካ አልቻልኩም በየቀኑ አለቅሳለሁ በዚህ ምክንያት እነኛን ስራዎች አዘጋጅቼ ከሀገር ለመውጣት ተዘጋጅቼ ያለው የራሴ ሰዎች ናቸው ያሳዙኝ እማቃቸው ወዳጆቼ ቤተሰብ የምላቸው ሰዎች ለካስ እነሱ ጆሮ ጠቢዎች ነበሩ እኔ አላቅም ያሳዙኝ እግዚአብሔር ይመስገን እድሜ ነፍሳቸውን ይማርልኝ መቼም በህይወት የሉም አሁን ደበላዲንሳ እና ተስፋዬ ወልደ ስላሴ ትልቅ ባለውለታዬ ናቸው አሃ ምን አደረጉልህ እነሱ እንዴ እኔ እኮ በዛ እስቲ ሰምተው ህዝቡ ይስማና ይፍረድ ነገር ደርግ ባለውለታዬ ነው በእውነት ነው የምናገረው ስንቱን እኮ ያለ ምንም ምክንያት እኮ ስንቱ እኮ ቀርቷል እኮ ስንቱ ተገሎ ሽንት ቤት ተጥሏል እኮ እኔ በዚህ ስራ እኔ አይደለም ቤተሰብ ሁሉ ማለቅ ነበረበት እና 3 ወር ያህል ያው ትንሽ ምንም ስር ቤት አለለውም በ3 ወር እይ ጎዳኙ እቺ አንጀቴን የደበደቡኝ አይረሳኝም ትዝ የሚለኝ ሲወስዱን ተስፋ ተክለ ተስፋዝጊ ይዘውት ሄደው ነበር እና የመቱ ደሙ ባፍና ባፍንጫው ይወጣ ነበር እሱ ደሞ ከህዝባዊ ግንባር ጋር በተያያዘ አው ደህንነት እዛ እንትን ያለው ጦር ኃይሎች አሉ በቃና በቃ እኔም ተረግጬ መተንፈሳ አቅቶኝ እንባ ይፈሳል ፈርስ ሁሉ ነው ይወጣኝ እና እሱ ምንም አይታይም ፊቱ ምንም እና በቃ እንደዚህ ሆነን መቼም እግዚአብሔር ይመስገን ታምራት ሞላ ነፍሱን ይማረው እሱ ምረርቶኛል በዛን ወቅት ደበላዲንሳ ግን ትልቅ ባለውለታ ያናቸው ብዙ ጊዜ የሚገርመው እዛ ስራ ውስጥ አሁን ከተቃጠለው የሙዚቃ አልበም ወይም ማስተር ውስጥ አሉ የሚል ስራ አለ እና እሱ ስራ ከሱ ስራ ጋር የተያዘ ታሪክ አለ ትግራይ ውስጥ ምንድነው እሱ በ1971 ዓመተ ምህረት ላይ ወሎና ትግራይ 200000 ሰፋሪ
ወደ ሌላ ቦታ ይነሳ ነበር ወደ ሌላ ቦታ ይወሰድ ነበር እና ለዚህ Black Line Band የነጻ አገልግሎት ለመስጠት የተገኘውን ገንዘብ ለሰፋሪው የተለያየ ቃመግዣ እንዲውል ለማድረግ ተነስተን ነበር በራሳችን ፈቃድ እና ይሄ ድራሽ የሚባል ቡድን አቋቁሞ ነበር ደርግ የዚህ የበላይ ፕሬዝዳንት መንግስቱ ኃይለ ማርያም ናቸው የዚህ ምክትሉ ኮሎኔል አዘነ የሚባሉ ናቸው የዚህ ደግሞ አስተባባሪውና በጠቅላላ አድራጊ ፈጣሪው ሻለቃ አሸብር አማረ የሚባሉ ነበሩ እና በእነሱ አማካኝነት ከአዲስ አበባ ነው የጀመርነው ስራውን ከአዲስ አበባ ጀምረን በናዝሬት አድርገን አሰብይደን ሰርተን ደሴ አድርገን ወልዳ ያደረግን እየሰራን ስንሄድ መቀሌ ከተማ ስንገባ ደርግ ከቻይና ጋር የነበረውን ግንኙነት በሆነ መንገድ አቋርጦ የማኦሴቱን ግን አመራር የሚያወግዝበት ጊዜ ነበር መቀሌ ስንገባ ህዝቡ መቀሌ ስታዲየም ነው ያለው እና መቀሌ ስታዲየም ደሞኛ አገራማን ነው ብለን ስንሄድ መቶ አለቃ ደስታ የሚባል የህዝብ ድርጅት የመቀሌን ወጣት በሙሉ የጨፈጨፈ መድረኩ ላይ ወጥቶ ዛሬ እዚህ ቦታ የተገኙትን የፒያሳ የሃፓ ጀሊዎች ይደመሰሳሉ ብሎ ንግግር አደረገ እኔ እጅ ካጠገቡ ቁም ያለሁኝ ይሄ የትግራይ ህዝብ መቼም ሁሉም አላለቀንም ሁላችንም ሙተን አላለቀንም በህይወት አለን መመስከር ይችላሉ መናገር ይችላሉ በእውነት ነው መናገር አጠገቡ ቆምኩኝ አላወቀኝም ማይክሮፎኑን ተቀበልኩት እንደው ዞር ብሎ እንኳን አላየኝም ማይክሮፎኑን ተቀበልኩና የተከበራችሁ የታላቁ የትግራይ ህዝብ የመቀሌ ከተማ ወገኖቻችን በሙሉ በታላቅ አክብሮት ሰላምታ እናቀርባለን እኛ እዚህ የተገኘነው የሀገሪቱ መሪ ፕሬዝዳንት መንግስቱ ኃይለ ማርያም በሚያዙት ድራሽ የሚባለው ቡድን በኮሎኔል አዘነና በታች ደግሞ በሻለቃ አሸብር አማረ የሚመራው ለወገኖቻችን ከወሎና ከትግራይ ወደ ሰፈራ ለሚሄደው የተለያዩ ዕቃዎች መግዣ ቁሳቁስ ገንዘብ አስተዋጽኦ ከህዝባችን ለማግኘት እንጂ ኛ ከፒያሳ ተሰባስበን የመጣን ጀሌዎች አይደለንም በርግጥ ዛሬ አገሪቷን ያስቸግራት ሲመቸው ከመንግስት ጋር አብሮ የሆነ ሳይመቸው ደግሞ በረሃ የሄደ በረሃም ያስገድላል ከተማም ያስገድላል ይሄ ነው ዛሬ አገሪቱን ሰቅዞ ያዛት ስለዚህ እኛ አይደለም በዛ ቦታ ላይ የሀገሪቱ አስተዳዳሪ ሻለቃ ተፈራ ወልደተንሳይ የጦሩ መሪዎች ታላላቅ ሰዎች ነበሩ ህዝቡ ተነሳና እንደ ጉድኡ አለ በቃ በጭብጨባ በቃ ከዛ ከ12 ሰዓት የጀመር አዱሊስ ሆቴል እስከ ንጋቱ 12 ሰዓት ሂስና ግለህ ይስተካይዱ እሳት የላሹ ደግሞ ካድሮች ነበሩ ከኛ ጋር አድማሱ ሞላልኝ የሚባል ወንድማችን ነበር አሰፋ የሚባል አሰፋ በህይወት አለ አሁንም ይሄን የሚሰማ ከሆነ መናገር ይችላል እሱ አስተባባሪ ነበር በቃ በጣም ነው ምነግርህ ከፍተኛ የሆነ ታሪክ ተፈጠረ በአምስት ደቂቃ ትገደላሉ ያለን ስራችንን መስራት ነበረብንና አሉ የሚል ዘፈን አዘጋጀው ለሊቱን በሁለተኛው ቀን ስራ ስንሰራ አሉ ከህዝብ ድርጅት አስመሳዮች አሉ ከአስተዳደር ክፍል አስመሳዮች አሉ ከደርግ አካባቢ አስመሳዮች አሉ ከወታደር ክፍሎች ከሴቶች ማህበር ከወጣት ማህበር አስመሳዮች አሉ ከገበሬ ማህበር ከነጋዴዎቹ አስመሳዮች አሉ ከኪነት ጓዶችም አስመሳዮች አሉ ዋናው ህዝብ ድርጅት ነው ከህዝብ ድርጅት አስመሳዮች አሉ የሆነ ያልሆነ ይቀባጥራሉ ተራማጅ ለመምሰል ይለፈልፋሉ ቀይ ባንዲራ ይዘው ያውለበልባሉ ያንን ቀይ ባንዲራ ዙረው ይዋጋሉ ለጊዜው ነው እንጂ መቹለው ያድራሉ በኢትዮጵያ ልጆች ክንድ ይደመሰሳሉ ይላል ህዝቡ የመቀሌ ከተማ ህዝብ አበደ የተደመሰሰ ነው አበየቀኑ እየተገደለ አበደ አምስት ቀን ሙሉ ይሄንን አስተላለፈን ይሄ ሰው የጥቁር ሊስት ውስጥ ገባ ይሄ በገዛጁ ብዙ ወጣቶችን ጨርሷል መቶ አለቃ ደስታ እኛም ወደ አዲስ አበባ ማመጣ ይሄን ሰውዬ በሌላ ጊዜ ይዘውት መጡ መሰለኝ በቃ ከዛ በኋላ የት እንደደረሰ ምን እንደሆነ አላቀ እንግዲህ ይሄ አሁን የተቃቀስካቸው ስራዎች አሉን ጨምሮ እንግዲህ ተለቅመው የተቃጠሉና በኋላ ላይ እንደምንም ሰብስበን እንዲያውም አሁን ለኔም በስጦታ አግኝቻቸዋለሁ ወደፊት ታሪኩን ለሚገባው አካል እንዲደርስ እናረጋለን ዋናው የዚህ ምክንያቴ የኔ የትግራይቷ የሚለውን ዘፈንና የተክለሰ ተስፋስጊ ትምርቴ ገዲፈ የሚለውን ያን በመያዝ ወጣቱን ወደ በርሃ ሰደዳችሁት ይሄን ይያላ ቀስቀሳ አድርጋችሁ በሚል ተናገረ ከዛ በኋላ
ለዚህ በዛ ምክንያት ሊገልን የነበረው በዚህ ምክንያት በዛ ምክንያት ተርፈ። የሚገርመው ነገር ድምጻ ያለው መስፍን ከስራዎች ጎን ለጎን የተሳካለ የንግድም ሰው ነው ማለት ይቻላል። ለምሳሌ ጥቁር አንበሳ ሙዚቃ ባንድን አቋቁመው መላውን ኢትዮጵያ ዞርክ፣ ስቴሪዮ ክለብ ከፈት። ከዛ በኋላ ደግሞ አንተና አንጋፋው የተታው ንጉስ ማህሙድ አህመድ ፒያሳን ከሚያሳውቋቸው ዋንኛ ዋንኛ ነገሮች የናንተ የሁለታችሁ ሙዚቃ ቤቶች በጉልህ ይጠቀሳሉ። አያሌው ሙዚቃ ቤትና ማህሙድ ሙዚቃ ቤት የበርካቶች መቀጣጠሪያ ነበር። እነት ነው። እንዴት ነበር ንግድ ላይ? እስቲ ትንሽ አውራኝ። እንግዲህ ምን መሰለ ይሄ ነገር የሆነው ያው ባንዱ እንዲፈርስ እየተጣረ ነው። እኔ ባንድ እንዲፈርስ ምንድነው ምክንያቱ? በደርግ ጋር በመስራቸው ስራዎች እኔ እኮ በየመድረኩ እኮ ነው ደርግን እየተሳደብኩ መስራው። እንዴ እስቲ ነብይብሻ ተፈሪ ይናገሩ እስቲ ሙዚቃ አልኩ በህይወት አልኩ በህይወት ለምን እንደማንናገር እነ ዓለም ሰገድ ከበደ እዚህ ያለው ነፋሲል ውህብ አሉ እነ ታምሩ አየለ እዚህ አሉ እዚህ ያሉት እንኳን መናገር ይችላሉ። በጣም ነበር የምናገረው እኔ ምንም አልፈራም። ምክንያቱም ሽሞት መጣ ቢሉት አንዱን ግባ በለው ነው ወገኔ በየቦታው እየተጨፈጨፈ እንዴት ነው እኔ ደልቶኝ የደስታ በዚህ እኮ ነው የተጠላሁት እኔ ለሰራዊቱና ለህዝቡ ስለማዜም ተጠላሁ። አየህ ሰራዊቱን እንደ ነፍሰ ገዳይ አዩት። ሰራዊቱ ነፍሰ ገዳይ አልነበረም። ነፍሰ ገዳይ የነበሩት ሌሎች ነበሩ። አዎ በነገራችን ላይ ወደ ሰራዊቱ ከመጣ ሃይቀር ይሄኛውን የንግዱን ጥያቄ እንዳዘልብኝ ወይተ ተመልሰው አለ። ግን አንድ ነገር እናንሳ ስለ ሰራዊቱ። ያው ታሪኩ ብዙ ነው። አንዱን ስንለው አንዱ እየመጣ ነው። በጣም ስለ ሰራዊቱ ማዜም ብዙ ማለት ከሚወዱ ኢትዮጵያውያን ድምጻያን አንዱ ነው። በተለይ በጉልህ ከሚታወቁ ስራዎች አንዱ ይሄ ስራ ነው። እስቲ ስለዚህ ስራ ትንሽ አውራኝ። እስክንገናኝ
ነው።